مدام زارينو زاريم سيهون عاونو بزيس ليك أنا يتكرس كوبان بالتي بس ساعات لاي مدام يمنغس أشكر ستوني دمو سوبا زلش منغر نمتجو بزي قدانا لاي دمو مهر جمرو سواج يني نورن ينت مي مارو بطال نغس تيجي غزف السيت سبدستان بسطة قمت أسبي بولاتي كاننا غنفان يجزي قدين وأنا أقول لك أنا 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 أقول لك يا دوريجينو متبايو غير يچوا دوريجينو نبركو او በጣም منፈልገው ጥያቄ ነው በእውነት በጣም منፈልገው ጥያቄ ነው ብዙ ጊዜ ይሄ በመንፈሳዊ እንትን ላይ በመንፈሳዊ ህይወት ላይ ብዙ ጊዜ አዘነብላለሁ በጎ ነገር መስራት መልካም ነገር እግዚአብሔርን በመፍራት ውስጥ በመመላለስ እነዚህ ነገሮችን በጣም ውድ ነበር እና ብዙ ጊዜ አጋጥሞኛል ፊልም ስሰራ መነኩሴ ሆኜ ሰርቻለሁ ቄስ ሆኜ ሰርቻለሁ ያ እንደ ስፓርክ እንደ ብልጭታ ነው ምን የሚመስለኝ የነበረው እዚህ ሙያ ውስጥ ባልገባ የቤተ ክርስቲያን አገልጋይ መሆን ነው የሚመስለኝ إذا مالي مستين يعني هات عند قادني يا قادك يا لك هذا ريتك بتقدم سواعس ملالس عنيات نبرة سانس عنيات عيات علوي ولا كزيات علوي ملك كم سيت نج بيت عامر قد كالت نج أنا سويت نبرة من سرا بس ليه دمو نكفات يا الله سيت بيت عنا مودو بيت عام ممكن ياتون وأنا أقول لك ما غديسوا عندهم سنناقر تنش عاون يلهم بدك شو متعلق تنجي ولا تنيا ناسل إننا دارو سيدوش ممكن يا تقول لي جزيلون عندنا أنا جون نسوا راسا جون أرقامي كده كذا جرب أقرني ولا تنيا مستينج بتأم تكار راسيتنج بتأم قوة سيدنج بزام ممكن يا ت عمتني فجأت عمت أحمد السفاجا كان تسفاقور جيلته ويساسب عند اندزيو أبراد دقيالت إلسا بيتوركو تبالالت تيكا سلمون سكما جي بجان كسوغا مبلا كانت بجان مبلا يو بلا مالتنا سلس كسوغا ركن ستبلا فري متا إذا فري دموسي متا سل سووت سل راس سل فتاري ما سبي متا سلازم تجاوبي شالا لا نسبيرا عنك عكاج مال شيء دمو تجاك أعرف كون لكا إني إن دعابا ما يفندك سوتشنا برو أما هنلم كنيات مني وان فيتني برقيني وزم زم زم بيتين قدام التا برد قطشي متوني كانوا ما يعرفوت ودو على اللم لك ناتجو كبكفاتهم ما على اللم نزان دعابا يفندكوت ما سبوا السنة قبل عمد كم نعمل كيف تجيبوا على اللي بيتسبيم لون دمي من الذي تناكر كرموت والد سلام كدوري جين كنياتو ما تعش سو سلام نوع يبالم هذا لا جاتا كامي سو ميتا تاسو كو سلام نوع يبالم يا دوري جينو متبايو غير يجوا دوري جينا بركني جوا دوري جين نجرشا جاس قبوات كن وري سمتال أعجبته والقال لي تجناين إني
ያው እንዳልኩ እንደወረደ ነው የምናገረው እወድሻለሁ በጣም ነው ማፈቅርሽ ግን ልጅ አለ ከወደድሽኝ አገባሻለሁ ካልፈለግሽ ግን ልጅ ወደድኩሽ ተውሻለሁ በዚህ ተነጋገርን ጓደኞች ይባሉበት ጋዜጣው ማምጥተው ሰጧት ዛ ጋዜጣ ላይ ተናገረ ነበር ፍቅር ነው ምናምን የፍቅር ምናምን የሚል አንድ መጽሔት ነበር ትልቅ መጽሔት ስለ 83% ለሚወጡ እዛ ላይ ተናገረ ያለ ሚስቴን እንኳን ባላ ልጄን አፈላልጉል ልጄ አውት እስከ ጎንደር ነው ያለችው እሷ አሁን ትኑ አትባላ ወላው ወደ 27 5 አመቱ ይሆናለችው ደርሷል በጣም እንደውም አግብቶም ይወልድ ይችላል ያስባለሁ ከዛ ይሄን ነገር ተነጋገርን ወደ ምርመራ ነው የሄድኩት ምክንያቱም እኔ ትንሽ ሙስላታ ሊሆን ይችላል እድሜም አለ አይደለም ተወሰደታል እኮ ዝም ብለህ ያው ወጣት እንደስ እኮ እንዴ ዋጣብሰን የበላን ሰዎች ታዲያ ብቻችንን አንቀመጥ እንግዲህ ያ ተፈጠረ ያም ስለተፈጠረ እኔ የሷን በእኔ አንድ ነገር ቢኖርብኝ እንድትበቀል አልፈልግም መመርመር አለብን አልኩኝ ምክንያቱም እሷን ንጽህናዋን ጠብቃ የቆየች ነች እኔ ግን እዛም ረግጣለሁ እና አራት ነጥብ ከዛ ምርመራ አደረግን እዛው ኢንተርቪው ሲደረግ እንደው ቢኖርብህ ምን ታረጋለህ እሷ ቢኖርባት አሉ ልጅ ወድድኳት ተዋታለሁ አልኳቸው ገርማቸው አዩ ደንግጠው ልታገባት ነው ወዳታል እሷ አለባት ተብለሃል ታዲያ የፍቅር ነው እንደዚህ አይነት ጥያቄ ማጠየቁኝ ፊት ለፊቷ ነው የምነግራችሁ ቢኖርባት አላገባት ግን ወዳታለሁ እንደውም እንደ ወንድምና እንደ እህት ትሪት አደርጋታለሁ ለሌሎች መኖር አለብኝ ነው ያልኩኝ ከዛ እሷ ደግሞ ተጠየቀች አንቺስ እሱ ቢኖርበት ምን ታደርጊያለሽ አገባዋለሁ አለች ድክ ነው ያልኩት ውሸታም ነው ያልኳት እውነቴን ነው የምላችሁ ውሸታም ነሽ ግን እሷ እውነቷን ነው ደነገጡ ሐኪሞቹ አረጋግተውኝ አለቀስኩ በቃ እንዴት እንደዚህ አይነት ዋጋ ትከፍያለሽ ልክ አይደለሽም አልኳት እንዴት እትሞች እኮ ወደ ሞት ነው እኮ የምትሄጂው እኔ ቢኖርብኝ ወደ ሞት ነው የምትሄጂው ደስ ነገር ነው እኔ አልቀበልም ከሆነ ግን ካለብኝ ግን አሁን ምነግርሽ አቋርጠዋለሁ ኩኝ 30 ደቂቃ ጠብቀዋሉን ሄድን ቀቆጥ ይሌለሽን ትመጣል ትወጣል ትገባል እሷ ግን ተረጋግታ ቁጭ ብላለች እኔ ግን ያው ምንድነው አጣተኛ ሳያሳድሩት ይሻላል ወደዚህ ገባለሁ ሽንት ቤት ገባለሁ ግን ጭርጭር ብላ ትመለሳለች ሆደን ቆረጥ በ30 ደቂቃ እስክትመጣ 30 አመት መሰለኝ ከዛ ይደርሳል ደረሰ ተጠራን እንደው ቢኖርባችሁ ያው እንደነገራችሁ እንደዚህ አይነት ነገር ይፈጠራል ሁለታችሁም የላችሁም ብትባሉስ እንዴ ማምን ጥያቄ አለው አርገ ነው ፍታቱ መጨመጭላችሁ አልኳቸው የለባችሁም ተባለ ግን 3 months window ነው ምናምን የሚሉት አለ ከሶስት ወር በኋላ ደግሞ ምርመራ እንደሱም ይባላል እሱን ደግሞ አንተን አላላችሁም እኔ አላስቻለኝም ምክንያቱም አንደኛ በምን አሰብኩ መሰለ ደሜ ኦ ነው የሚል ኦ ደግሞ ብዙ ጊዜ ለቫይረስ ለምናምን አይቀለጥ ይሄ እንደዚህ ብላችሁ ደግሞ የምትመለከቱ ሰዎች ራሳችሁን እንዳታታለሉ ኦ ኤ ቢ ሱ ሲ የለም ከተያስክ ነው አለቀ የኔን ነው በመንፈሳዊ ስለምመላለስ የኔን የክርስቶስ ደም ነው ያለኝ ብዬ ስለማስ ገባውበት ወዲያው ቀለበት አሰረን ወዲያው ተጋባን የቅርብ ዘመዶቻችንን ቤተሰቦቻችንን ጠራ ወዲያው አገባን በ2000 ላይ ነው ያገባዋት 2001 አይ 2001 አገባዋት 2002 ምን የመሰለ ምህረት የሚባል ልጅ ተወለደ እግዚአብሔር አየህ የሚመጣበት መንገዱ በዚህ ምህረትን ስለሰጠኝ ልጄ ምህረት አልኩት ይሄ ነው ያለው እንግዲህ እኛ ይሄን እናሷ ግንኙነት በእንደዚህ መልኩ ነው
ከዛ ሁለተኛው ወንዶነ ስለምትወደኝ እንደምትወደኝ የሚያረጋጋጥኩት ዳግማዊ አለችው። ዳግማዊ ሰለሞን ደከና ደከብል ደከና ሰለሞን የሚባለው ይምጣልኝ ነበር። እኔ ደግሞ እሷን የሰጠኝን ከዛ ሁሉ ዝባዝ ከዛ ሁሉ ዝብረቅረቅ ከዛ ሁሉ ቆሻሻ ነገር አውጥቶ ለልጄ ምህረትን አወጣሁለት። ምህረትም ሳንሰው ነው ለፈጣሪ። ስለዚህ ይህን ይመስላል። ይሄ ከባድ ጥያቄ ነው። ምክንያቱም ስለ ሀገሬ ሳስብ ብዙ አስተያየት ሰጪዎች አሉ በበዙባት ብዙ አዋቂ ነን ብለው በበዙባት ስለ ሀገሬ እንዲህ ነች እንዲህ ነች። እኔ ስለ ሀገሬ የማሰበው ተስፋ እንዳላት ብቻ ነው። ምክንያቱም ያልፋል። ብዙ ጊዜ እንደዚሁ እንዳላችሁ እናንተ እንደምትጠይቁኝ አይነት ሌሎች ሲጠይቁኝ ፖለቲካና ጉንፋን የጊዜ ጉዳይ ነው። ጉንፋን ብሎ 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 ይዘዋል። ፖለቲካም እንደዛ ስለማስብ ለሀገሬ ትልቅ ተስፋ እንዳላት ነው። ትንሣኤዋም ደግሞ ይበራል ብዬ ነው የማስበው። እንደዚህ ታክሲ ውስጥ እንደዚህ ወጣቶች እንደናንተ ሳገኝ ስብር ያሉ ወጣት ነው የማየው። ብዙ ጊዜ የተሰበረ ወጣት፣ ተስፋ የለሽ ወጣት፣ የሚያሳዝን ትውልድ፣ የሚያሳዝን አንዳንዶቹ ይረግሙታል ይህን ትውልድ፣ አንዳንዶቹ ባልተፈጠረ ይሉታል፣ አንዳንዶቹ ደግሞ የሚገርም ወጣት ነው ይሉታል። ግን አብዛኞቹ ሲረግሙት ነው የምሰማው። ስለዚህ እማረራለሁ። እና ወጣቶችን ታክሲ ውስጥ ራይድ ውስጥ ወይ አንድ የሆነ ነገር አውቶቡስ ውስጥ ወይ እንደዚህ ላዳ ውስጥ አገኛቸው ይነሳና ሳወራቸው አይዟችሁ፣ ከዋሻው መጨረሻ ጭላንጭል ብርሃን አለ፣ ያችን ጭላንጭል ብርሃን እንጠብቃት፣ እሷም ፈክታ ፈክታ ትልቅ ብርሃን ትሆናለች ይላል። ምክንያቱም በተስፋ ኑሩ ይላል መጽሐፍ ቅዱስ። በተስፋ ያልኖረ ሕዝብ ተገፊ ነው፣ ሁል ጊዜ ተገፊ ነው። ራዕይ የሌለው ሕዝብ ይጠፋል። እኔ ያልኩት አይደለም። ስለዚህ እኔ ለሀገር የምመኘው ለሀገር የምማስብ ተስፋ ያላት ጥራራው እማማው ላይ ጫፍ እንደምትወጣ ትላንትም ታሪክ የነበራት ዛሬም ታሪክ ነው። የገዛ ወንድሞቻችን እርስ በርሳችን ተጋድለናል። ወንድም በወንድም ላይ ጨክን። ምክንያቱም የቃየል ዘመን ጠፍቷል፣ አሁን የአቤል ዘመን ነው። ቃየል ከእንግዲህ አይነሳም። አቤል ግን የምንነሻው ዛሬ ኢትዮጵያ ውስጥ ነው። አቤል የሚነሳበት ዘመን አሁን ነው። ስለዚህ እኛ የአቤል ዘመን ትውልዶች ነን። ወንድማችንን አንገለውም ከእንግዲህ ከእንግዲህ እህቴን አልገላት። ከእንግዲህ አባቱን የሚገፋ እናቱን እናቱን የሚገፋ ትውልድ አይመጣም። ስለዚህ እኔ ለኢትዮጵያ የምመኝላት የቃየል ዘመን እየመጣ ነው ነው የምለው። ትንሣኤዋ እየበዛ ነው ነው የምለው። ከዚህ ውጭ እንደ ሌሎች እነዚህ ምንድን ነው የሚሏቸው አክቲቪስት በሏቸው አነቃቂም በሏቸው ኤሊት ነው የሚባሉት እነዚህ አዋቂዎቹ ደግሞ አላዋቂዎቹ እነሱን በሏቸው። እኔ እነሱን አልሰማም። አትስሟቸው፣ ጆሮ አትስጧቸው። ምክንያቱም ይበናሉ። እኔ አይደለሁም ያልኩት፣ ይጠፋሉ። የቃየል ልጆች ናቸው። የቃየል ልጅ ደግሞ ወንድሙን የገደለ ስለሆነ በአቤል ይተካል። ዘመናችን የአቤል ዘመን ነው። ኢትዮጵያን እጅግ አብዝቶ ይባርክ፣ ምድሪቷን ይባርክ። የቃል ኪዳኑ ሀገር ነች። የተስፋይቱ ምድር ነች እንዳይመስላችሁ፣ እስራኤል እያላችሁ ራሳችሁን እንዳታታልሉ። የተስፋይቱ ምድር ኢትዮጵያ ነች። ትክክለኛው የተስፋይቱ ምድር ኢትዮጵያ ነች። ላነቃቃችሁ ወይም ደግሞ እንደዚህ ነው እንደዚህ ነው ልላችሁ አይደለም፣ ትክክለኛውን መንገድ ነው የተናገርኩት። ስለዚህ በጣም ደስ ብሎኛል። ጥበብ ማለት ያው የጥበብ መጀመሪያ እግዚአብሔር መፍራት አይደለም? ጥበብ ከበር የሚፈራ አክብረሽ የምትይዙ ነው። እውቀት ወይ የታለ ነው የተባለው? ጥበብ የታለ ወይ አልተባለ መጽሐፍ ቅዱስ ላይ? ስለዚህ ጥበብ
የሱ ስጦታ ነው ማለት ነው። ስለዚህ እኔ የጥበብ ሰዎች ለኔ ጥበብ ሰማያዊ መንፈስ ያለው እውነት ላይ ተመረኮዘ ብቻ ነው ማለት። ፍቅር ጥበብ ፍቅር ከጥበብ ጥበብ ከምንድነው ይወለዳል ማለት አንድ የጌትን ቲያትር ላይ አለ። ስለዚህ ጥበብን አጣቃላያቸው ጥበብ ውስጥ ላይ ፍቅር አለ፣ ጥበብ ውስጥ ላይ ሰላም አለ፣ ጥበብ ውስጥ ጥላቻ አለ። እነዚህ ሁለቱ ነገሮች ናቸው ፍቅርና ሰላም። ስለዚህ እነዚህ ነገሮች የዚህ መገለጫው ስኮኑ ጊዜ ድረስ የጥበብ ሰው ይሄን ያለ ፍቅርና ሰላም ነው ያለው። ስለዚህ መከበሪያና መፈሪያ ይመስለኛል ለኔ አንዳንድ ጊዜም ካይምሮ በላይ ሆነብኛል። ቃላት የሚተርጉሙ የሚጨርሰው አይደለም ጥበብ ለኔ። ስለዚህ አዎ ጥበብ ጥበብ ነው ይኖ በደምድም ሆኔ ምደፍረውን ጥያቄ ላይ ጠየቅሽኝ፣ በጣም ለማመሰግነው። ምክንያቱም ብዙዎች ይፈሩታል እንደዚህ አይነት ጥያቄ። እኔ መልካም ነኝ ብሎ የሚናገር ሰው ትንሽ ነጮቹ ጋርም ትንሽ ነው ያለው እሱ። የሰው ልጅ ላይ ግን ይህን ነገር መለመድ ያለበት እና እኔ ባለጌ ነኝ፣ እኔ ጥሩ ነኝ፣ እኔ እንደዚህ ነኝ። ምክንያቱም ምስክርነት ነው። ብዙ ጊዜ ማይክ ሲያዝ የሚያመጣው ጣጣ ብዙ ነው። ሚስቱን የሚደበድብ ሰው ሚስቴ እኮ እናቴ ነች፣ ሚስቴ እኮ እንደዚህ ነች፣ ሚስቴ እኮ እንደዚህ ነች፣ እሷ ባትኖርልኝ አልኖርም የሚል ሰው እንግዲህ ከጀርባ ውሸታም ነው ማለት ነው። ስለዚህ እኔ ብዙ ጊዜ ይቅርታ ልብ አለኝ። መልካም በጣም መልካም ማድረግ ወዳለው ይሄ በገንዘብ በምናምን የምትዩ ነገር አይደለም። መልካም በቃ ሰዎች ፖዚቲቭ ያደግኩበትም ነው። ፈረንጆቹ ብዙ ጊዜ እንደዚህ አይነት ነገር ለሰዎች ያለንን ክብር እንድንገልጽ ነው የሚያስደርጉ። ስለዚህ እኔ መልካም ነኝ፣ እለህኛም ነኝ። የሚያመዝነው ግን የይቅርታና የመልካም ልቦና አለኝ እያስባለን። በተረፈ አንዳንድ ጉድለቶች አሉብኝ። እነዛም ጉድለቶች ቢነገሩም ትምህርት የሚሰጡ ነገሮች አሉ። ለምሳሌ ብዙ ጊዜ ኢንተርቪው እንደዚህ ቃለ መጠይቅ ስጠየቅ የማስተላልፈው መልእክት ይጠቅማል ብዬ የማስተላልፈው መልእክትም ይሄ ነው። ለምሳሌ ወደ 17 ዓመት ሲጃራ ጭሻለሁ። ይሄ ነውረኝነት ነው፣ እኔ ስብዕና አይደለም። ጫት ቅሜያለሁ ለብዙ ዓመታት። ይሄ የእኔ የሰለሞን ባህሪ አይደለም። በወጣትነት የሚመጣ ነገሮች አሉ አይደለም። አልኮሊስት ነበርኩኝ፣ ይሄ የኔ አይደለም። ይቆጫል ብለሽ ብትጠይቅኝ ስለሰራሁት ነገር ተቆጭቼ አላውቅም። ካለፈ አላስታውሰውም፣ ዲሌት ነው ማለት። ግን ለሰዎች እናገራለሁ፣ ምክንያቱም በእኔ ውድቀት መማር አለባቸው። የሚነሱ ሰዎች ስላሉ በእኔ ነውረኝነት ላይ እነሱ የሚጸድቁ ሰዎች አሉ። በዚህ ጎዳና ላይ ደግሞ መሄድ የጀመሩ ሰዎች የኔን ነውረኝነት የሚማሩበት አሉ። ደውሉን የምደውልበት ምክንያት በዚህ ነው። ስለዚህ ይህንን ነገር ስናገር በጣም ደስ ብሎ ኮርቼበት ነው የምናገረው። ኮርቼበት ስል አንደርላይን ተደርጎ ስላጨስኩ ስለቃምኩ ስለጠጣሁ አለ ይማሩበታል ብዬ ነው የማስበው። ስለዚህ ሰዎች ይህን የምትከታተሉ በተቻለ መጠን በተለይ ወጣቶቻችን ልጆቻችን ከዚህ ነገር ተቀብጡ። ምክንያቱም ከማይመስላቸው ነገር ላይ አትተባበሩ ይላል መጽሐፍ ቅዱስ። ሰባኪም አይደለሁም ያለው ሁኔታ ባይለመድ ባይደረግ፣ በተለይ በጥበብ ሰዎች ላይ ጥበበኞች ተብለን እንደዚህ አይነት ነገሩ ስንገባ ይጣረሳልና ከኔ ውድቀት እናንተ መነሳት ብትሞክሩ፣ ከኔ ውርደት እናንተ የነጻ ስብዕና ቢኖራችሁ። ይህንን አበክሬ እናገራለሁ። ስለዚህ እባካችሁ ይህችን ነገር መዳን ዛሬ ነው፣ ዛሬም ሲሆን አሁን ነው። በዚህ ደቂቃ እኔ እየተቀረጽኩባት ባለችበት ሰዓት ላይ መዳን ነው። ስለዚህ ይህችን ነገር ተዋት። ስብከትም አይደለም አስፈላጊ አይደለም።
እግዚአብሔር ቢፈቅድ እኮ እዚች ምን እንትን ስማው ጫድርክልን ነበር ጎመን አርጎ ይሰራልን ነበር ቆጫቱንም መጠጡንም እኮ የህይወት ውሃ አርጎ ይሰራልን ነበር አላስፈልጋቂ ስለሆነ ነው ስለዚህ እንደ ስላነሳሽው ነገር ይሄ በጣም ተገቢነትና እንደ ድሜሽም ማስበውም አይደል ይሄ ሁላችን መልመድ ያለብን ስለሆነ ይሄ ጠየቅሽኝ ጥያቄ እንግዲህ በአግባቡ የመለስኩ ይመስለኛል ብዬ አስባለሁ። ስኬት ሁለት አይነት ነው ለኔ የኔ እንደ ፍልስፍና የምቆጥረው ስኬት ላይ መድረስ አይደለም ብዬ አስባለሁ። ስኬት ገንዘብ ማግኘት አይደለም ብዬ አስባለሁ። ስኬት በኔ ህይወት ውስጥ ማስበው መልካም መሆን ብቻ ነው ለኔ ስኬት። መልካም ስትሆኚ ራሱ የምትፈልጊ ነገር ሁሉ ይመጣል። እንግዲህ እንደ ፍልስፍና የሚቆጠር እንደምንም አለቅ። ምክንያቱም ስኬት ጥግ የለውማ። የኔ ስኬት ጥግ በቃ ህይወትሽ መልካም ሰው ፈሪሃ እግዚአብሔር ያደረበት ሆኝ ያንቺ ስኬት ያለ እንዴ። ያን ብዙ ሰው አሁን እዚህ ስኬት ላይ ደርሻለሁ እዚህ ስኬት ላይ ስኬት ማለቂያ ስለሌለው ስትሞች ብቻ ነው ስኬት የሚያቆመው። በህይወት እያለሽ ግን ከሆነ ከስኬት ወደ ስኬት ከስኬት ወደ ስኬት ስለሚገኝ ለስኬት ብዙ እንትን የለብኝ ችግር የለብኝም። ብዙ ሰው አሁን እዚህ ስኬት ላይ ደርሻለሁ እዚህ ስኬት ላይ ስኬት ማለቂያ ስለሌለው ስትሞች ብቻ ነው ስኬት የሚያቆመው። በህይወት እያለሽ ግን ከሆነ ከስኬት ወደ ስኬት ከስኬት ወደ ስኬት ስለሚገኝ ለስኬት ብዙ እንትን የለብኝ ችግር የለብኝም። ሰው ሆኖ መገኘት ብቻ ነው ለእኔ ስኬት። አንዳንድ ጊዜ ምን አስባለሁ መሰለሽ፣ እውነት ነው እንደዚህ አይነት ጥያቄዎች ከ83 ወዲህ ከባድ ጥያቄዎች ናቸው። እኔ ወደ ቲያትር ቤቱ እንዲመጡ የማልፈልጋቸው ነፍሶች አሉ። ምክንያቱም ውስጣቸው በጣም ትልቅ ሆኖ ቲያትር ቤት ሲገባ በአሁኑ ሰዓት ያለውን ነው ከ83 ወዲህ ያለውን ነው ነግርሽ። ምክንያቱም አብዛኞቹ ፍቅሩ አላቸው ለመምጣት ይፈልጋሉ። አያቸውና ያሳዝኑኛል ባትመጡ። ሙያው ግን እንደዚህ እንደዚህ ነው። ዋጋ ያስከፍላል፣ በጣም ዋጋ ያስከፍላል። ብትገቡ ጥሩ ነው፣ ግን እንደ ሁለተኛ አርጋችሁ። ምክንያቱም ባለው ሁኔታ ሲቹዌሽን ነው ይሄን የምናገረው። ስለዚህ እንዳልሽው ጥያቄው እንደማንኛውም ሰው እኔ አበረታታለሁ፣ ግን ሳበረታታ እንዲገፋበት አይደለም እንዳማራጭ ቢሆን ብዬ። ምክንያቱም በቲያትር ወይም ደግሞ አሁን እንደውም ፊልሙ ምናምን መጣ እንጂ በቲያትር ጣራ ቅድም እንዳልሽው ስኬት ላይ የሆነ ሰው አይጠናናቅ። አዎ፣ ግን አንዳንድ ጊዜ ምን አለ መሰለሽ ምታያቸው ሰዎች አሉ። ምታያቸው ሰዎች ዱባይ መጡ ቲያትር ቤት ብለሽ። ምክንያቱም ቲያትር በሙያው ትልቅ ነው፣ ግን በራሱ ምግብ አይደለም፣ ወይም ደግሞ ከፍ የሚያስደርግ አይደለም። ከ83 ወዲህ ነው የምልሽ፣ የምትጎጅበት ነው። እና ብዙዎቹ እንደ ሁለተኛ ደረጃ ቢጠቀሙበት ነው የማስበው። አሁን የመጡት አሉ፣ ከዩኒቨርሲቲም ከተለያየም በታለንታቸው የመጡት ሳያቸው በቃ እሰበራለሁ በጣም። ያው አንቺም ራስሽ እንደዚሁ ሳይ ውስጥሽ የሚበራ እሳት አለ። ግን ቲያትር ቤት ስትሆኝ ደግሞ የመንግስት አሽከር ነው የምትሆኝ። እንደ ኮቴት ይደረግ አሽከር፣ ያው ሲቪል ሰርቪስ አይደለም ሲቪል ሰርቫንት ነው የሚለው አይደለም። ስለዚህ የመንግስት አሽከር ስትሆኝ ደግሞ እሱ ባዘዘልሽ መንገድ ነው የምትሄጂው። ነፃነቱ አለ፣ እንደ ልቡ የመኮን እንደ ልብ መስራት ላይኖር ይችላል። በዘፈቀደ ወይም ደግሞ መድረክ ላይ ለመጫወትም አክት ለማድረግም ስብስብ የሚያስር ነገር አለ። በእኛ ጊዜ ደስ የሚለው ነፃነቱ አለ፣ ያውም ሴንሰርሺፕ እያለ
كلبس عن صارم كان يتعي يمجمجب بساعات لاي إن أنت دمو سنسرشيب اللي ميجتبع لك ميتدرقون أغا عندان دوتشون السسامة تلوم تسابوة جالب إن يوم بدر رسكو بلاتون كان نمولالم أتشن المتاكل نقست يغزف السيت سدستامي ستكامت أسبي قرون زنبان بتملكة سدستنا سباتامي ستكامت أسبي أهون دي بتأم بزو بزو تسفاي قرط كوباتيو نقرون جالون عندو بيوتي مارساو يعني جوتوانيان كورس سنوسد ني كفلي سمنتنيا كفل نبار ሌሎቹ 12ኛ እንደዚህ ከዛ በላይ የሆኑ ናቸው እኔ ደግሞ ያው ከመንግስት ዛዝ ነው ዛ የገባሁት በጣም በቃ መመረቃ ሰዓት ላይ አትመረቀም 8ኛ ክፍል ነህ ተብዬ በጣም ከሚገባው በላይ ዝኛ ነበር ለፕሮዳክሽን ደግሞ ያው ልጄ ታቂዋለሽ ያስባለሁኝ ቲያትር ቤት ስትመረቁ ስለ ፕሮዳክሽን ይቀርባል ናኛ ያቀረብነው የነበረው ጁሊየስ ሲዘር ነው እንደዚህ የሚባል በእኛ ጥሬ ወርዱ ጥሬ ትርጉሙ ጁሊየስ ቄሳር መሰለኝ ባለሳሳት እሱ ላይ አጋፋሪ ሆኜ ነው ቤተ መንግስቱ ውስጥ አጋፋሪ ሆኜ ነው ምሰራው እና 8 ሜትር አለ የዚህ የሮማያን አለባበስ እንደሸረጦ ነው ተጠቅልሎ ተጠቅልሎ ይሄ ባዶ ይሆናል ይሄኛው ባዶ ይሆናል እንደዚህ ግልድም ነገር ነውና ቆዳ አለ ሻምብላ አለ እዚህ ላይ ያንን ሁሉ ለብሻለሁ እንግዲህ ያን ደቃቃ ሰውዬ ነው ያንን ለብሼ ከሚመረቁት ጋር ቁጭ ብያለሁ ቀጥም እንዳልኳችሁ የትምርት ቤቱ ኃላፊ ሰብለ መኮንን የምትባላለች ሰብለ መኮንን ማለት የመኮንን አብቶልድ ልጅ ነች የተዛዛክ ልአብቶልድ ወንድም ልጅ ነች እና የቲያትር ቤቱ ለይብራ ቲያትር ነው የመጀመሪያው ስራስካይ ወይ ማስተዳዳሪ የነበሩ ሰው ናቸው እሷ በደበበሸቱ አማካይነት ነው እዛ የተቀጠረና እና አንድ አም የምትባል ልጅ አለች ሱዚ የምንላት ማማ ያለስላሴ እሷ ከመጀመሪያውም ወጣለች ከዛ ከኮርሱ ሳን ወደ ጽዳት እኔ ግን ኮርሱ መቀጠል አለብኝ ያለኝ ታለንት ስለነበረ መቀጠል አለበት ወለው እንደበበሸቱ ወጋየው ንጋቱ ጌታቸው አብዲ ሎሬት ጸጋዬ ገብረመድን ታሪክ ስለ ቲያትር ታሪክ ያስተምሩናል ረዳት ፕሮፌሰር ተስፋዬ ገሰሰ ስለ ኢትዮጵያ ቲያትር ታሪክ እነዚህ የሚያስተምሩ ጉምቱ ጉምቱ በአገሪቱ አሉ የተባሉ ሰዎች የሚያስተምሩበት ቦታ ነው ያ ቦታ እና እዛ ውስጥ ነው እንግዲህ ተመረቀ አትመረቀም ያሉ እንግዲህ አስቡት ገና ካዳሪ ትምህርት መውጣት ነው ያ ሁሉ ያዳሪ ትምህርት ቤት ኢንፍሉዌንስ አለ ባይታወርነቱ አለ የዛ ሲስተሙ አለ ያደኩበት ማህበረሰብ የወጥቼ ደግሞ ያገኘሁት ማህበረሰብ ዝግ ማህበረሰብ ነው ነጻነት የሌለው ማህበረሰብ ነው እንደ ልቡ የሚናገርም አይደለም እንደወረደም የሚናገርም አይደለም እኔ ያመጣሁበት ቦታ ግን እንደወረደም የሚናገርበት ነጻነቱ ጥቅ ያለበት የልቤን መግለጽ የምችልበት ቦታ ነው ሰው ለኔ ከብዳል ያ አትመረቅም ደግሞ ስባል ያ ብቸኝነቱ አለ ባይታወርነቱ አለ አባት እናት ማጣቱ አለ ምንድነው የምትሆነው ለዚህ ነው ወይ የሚያሰኘው ነገር ይመጣል በዛ አድሜ እንግዲህ ያኔ ወደ 18 እንደዚህ አመት ይሆነኛል እንግዲህ 69 ነው ምነግርህ የታሪክ እና በጣም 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 እጨነቅ ነበር በዚህ ላይ እንዳልኩ ቅድም ሰብለ መኮንን ሁለት ህፃናት ወጣቶች አበባ ይዘውልኝ መጥተው ነበር ዛልክ ሰርተፍኬቱን ተቀብጄ አላጋብዣቸዋለሁ ግን ይመጣሉ ብዬ ማልጠበቅኩም እሷ ግን አበባ አሸከማ ልክ ሰርተፍኬቱን ተቀብጄ እን አበባውን ስታስቀምጥ መድረኩ ላይ በቅርጫት የተሰራ ነው ትልቅ አበባ በድሜም እስከ እንደዛ አይነት አበባ አላየሁ ደነገጥኩ በጣም አለቀስኩኝ ለከ ወገንም አለ የሚል ስሜት አለ አይደለ እሱ ደግሞ ይሸፍንላል
መጨረሻልክ ገለል በሩ የሚመስለው ዋና ነው የሚመስለው በቃ ሰው ላይ እንደዚህ ህዝብ ላይ እንዲህ ነው ሶቶ የገባው ህዝቡ አንዷ አብሎ ሳቀ የቲያትሩ አንዷ አካል ነው የመሰለው ከዛ ወደ ቶሎ ቶሎ ቲያትሩ ይሰራ ነው ትንሽ እንትን ህክምና ተደረገልን አንዳንድ ነገሮች እንደደበበ ማሳፍሰው ትንሽ አረጋጋቱ ምንም ተደረገልኝና ወደ ስራ ገባ ልክ ስገባ ነኝ ያጋፋሩ ጁሊየስ ቄሳር ይገባልና ከዛ ላጅ ነስጪ ምናገረው ነገር አለ አሁን እንግዲህ እሱን እንደማጠይቂ ነው ምክንያቱም አንቺ ሳትወለጂ በፊት የነበረ ያንቺ ምናትና አባተም የተጣበሱም አይመስለኝም በያስባሉ 69 ላይ እና ያ በነበረበት ሰዓት ላይ ልክ ሶጣ ህዝቡ አጨበጨበ አሁን የጠፋውም ተስፋ የቆረጠሽ ነገር ዓለም እንዲህ ነች ይጋ ተስፋት ቆርጫለሽ ሲደሙ የሚያለምልምሽ ይመጣል አንሰራራው ደስ አለኝ በቃ ብድጋልኩ እና እየሰራው እንትኑን እየሰራው ማስበው ሰለሞን ያ የተገፋው ሰለሞን ነው ማስበው በቃ ቶንም ተብዬ ያልኩት የተባለው ነው ማስበው ግን አለቀስኩ እንትኑ ላይ አዎ ወደ ሙያ ውስጥ የገባሁት ከሌናይቼ ከሌ ሞዴል ሆኖ እንደዚህ የሚባል ነገር አለ ቅድም እንዳልኳችሁ አዳሪ ትምህርት ቤት ውስጥ ነው ያደኩት እዛ በማድግበት ሰዓት እነዚህ ሶሻል ወርከርስ የሚባሉ አሉ ከስካንዲኔቪያን የሚመጡ ከአሜሪካን የሚመጡ ከእንግሊዝ የሚመጡ ከሆላንድ ብቻ ከስዊድን እንደዚህ የሚመጡ ሰዎች አሉ ፈረንጆች አሉ እነሱ ማይንድሴት አፕ ላይ ልጆች ላይ የሚሰሩት ነገር አለ ጥሩ ሰዎች እንድንሆን የዛን ጊዜ ታዲያ ለወደፊት ምንም እንደምንሆን ታለንታችንን ይመዘግቡ ነበር በዛን ሰዓት ላይ እኔ ሙዚቃና ዳንስ ወድ ስለነበር በዛን ጊዜ ነው ወደ ዛሙያ ውስጥ የገባሁት አርባርብ ላይ ሊስነስ ቾይስ የሚባል የሙዚቃ መድረክ አለ አድማጭ እየጠየቀ እንግሊዘኛ ብቻ ነው የሚቀርበው እንደነ ሳም ኩክ እነ አሪታ ፍራንክሊን እነ ጀምስ ብራውን እነ ኤልቪስ ፕሪስሊ የተለያዩ ብቻ ዘፋኞች እነሱ ኢንቴት እያደረኩኝ የሀገራችን ደግሞ እነ ብዙነሽ በቀለን እነ ጥራቀረሽ ዘነበ ታደሰን እነዚህን ሳደርግ ሊመዘግቡ ነበር በኋላ ላይ ወደ 1969 ላይ ከዛ ማደጊያ ያው ጉርምስና አንዳንድ ጊዜ ጥጋብስ ልብ ላይ ሲፈላ ማመጣው ጉዳት አለ ትንሽ ጠገብ አልኩኝ መሰለኝ ከግቢው ስንወጣ እኔ ያው ታለንት አለኝ ብለው ስለሚያምኑ አሳዳጊዎቼ በዛ መሰረት ወደ አንቂ መዘምራን ጓድ የሚባል የዛን ጊዜ ተቋቋመ ወደዛ ገባ አንድ አመት እንደዚህ እንደሰራው ቡድኑ ሲፈርስ እኛ ደግሞ በመንግስት ዛዝ ስለሆነ እዛ የገባ ነው ባስቸኳይ ወደ ብሔራዊ ቲያትር 1970 ዓመተ ምህረት ወደ ብሔራዊ ቲያትር ገባ እዛም ስገባ ወዲያው ትወናል ውስጥ አልገባውም እጩ ተዋንያን ኮርስ እና ሶስተኛ ዙሮች የመጀመሪያዎቹ እና ለምሳሌ ወዳጆ ተክሌ ደስታ ሲራክ ታደሰ ብዙ ናቸው ብቻ ነው እነ በኃይሉ መንገሻ ብዙ ናቸው ብዙ ያልጠራዋቸው ይቅርታ ይደረግልና ከነሱ ጋር እኛ ከዛ በኋላ ሁለተኞች ደግሞ እና ለምሳሌ በቀለ ሳጣቋታት ቀሩ በጣም ጎበዝ አዘጋጅ እነሱ ሁለተኞች በነሱ ሳይጨርሱ እኛም የገባ ነው የተወለድክ የት አካባቢ የት ሰፈር የት ነው እነዚህ ተገቢ ጥያቄዎች ናቸው የተወለድኩት ጣሊያን ሰፈር 1952 ዓመተ ምህረት ነው የተወለድኩት እዛ እንደተወለድኩ ትንሽ ህመሞች ነበሩና ወደ ቀድሞ የኢትዮጵያ ሴቶች የበጎ ስራ አገልግሎት ማህበር በኢብራይ ጠባቂነት በድል ተናኝ ወርቅ አይደስላሴ ህፃናት ማሳደጊያ ትንሳኤ ብርሃን ህፃናት ማሳደጊያ እዛ በሁለት ዓመት እዛ ገባው ያው እንግዲህ እንደዚህ እያለ አሁን ያለውበት ደረጃ ደርሻለሁ ለማለት ነው በጣም ደስ ብሎኛል እዚህም ስመጣ ራሱ የምናገር ተስፋ ያለው ነገር ስለሆነ እንደሆነ ቢገምቼ ነው የመጣሁት ጥሩ የሚያነሳሳ ነገር እናገራለሁ ብዬ ነው የመጣሁት
ዝም ያላችሁት ወጣቶች ሁላችሁም ታጆ ፊታችሁ ላይ ብርሃን ነው ከዚህ ተራ ይሄን ብርሃን ያየ ህዝብ ተስፋ ይቆርጣል አይቆርጣም እርቱልኝ በጣም ነው ማመሰግነው ስለተሰጠኝ እድልም ጅጋብዝጃ አመሰግናለሁ ኢትዮጵያን ህዝቦቿን እግዚአብሔር ይባርክ እናንተንም እዚህም ያላችሁትንም እግዚአብሔር ጠብቆ ለታላቅቱ ምድር ያብቃል እግዚአብሔር ይስጥልኝ